ስሜ ጥሩነሽ ዲባባ ይባላል። ከበቆጂ ከኢትዮጵያ የተገኘው የረጅም ርቀት ሯጭ ነኝ። የሶስት ጊዜ የኦሎምፒክ ሻምፒዮን ነኝ። በለንደን ኦሎምፒክ የ10000 የወርቅ ሜዳሊያ ባለቤት ነኝ። ያኔ ተወለድኩት እዚሁ በቆጂ ነው። ያደኩት ከቤተሰብ ጋር ነው። ከለነሱ እየተላኩኝ ከትምህርት ቤት መልስ ውሃ እየቀዳው እናቴን እያገዝኳት ነው ያደኩት። በቆጂ ብዙ ታላላቅ አትሌቶችን አጥታለች። ከደራርቱ ጀምሮ ብዙ ሰው አለ። በብዛት ያው በተለይ ቤጂንግ ላይ ሁለታችንም ቀነኒሳም ከበቆጂ ነው የመጣነው። ከበቆጂ ሁለት ወርቅ ይዘን ነው የመጣነው። ጠንካራ ራጮች አላት። በቆጂ ትልቅ ማለት ሩጫ ማለት ለኔ ስራዬም ነው፣ እንዲሁም ደግሞ መዝናኛዬም ነው። ሩጫ ምሮጦ ያው በሩጫ ምክንያት ነው በዓለም የታወቅኩት። ሩጫ ማለት ለኔ ትልቁ ቦታ ትልቁ ነገር ነው። እኛ ሀገር እንደሌላ ሀገር አይደለም። የግድ ወርቅ ማምጣት አለብህ። ህዝቡም አይቀበልም፣ ህዝቡም አይደሰትም። ብርና ናስ እኛ ሀገር ምንም ከአምስተኛ እና ከስድስተኛ አንድ ነው። በዛ ሰዓት ያው ህዝቡንም ለማስደሰት እኔ በቃ አንደኛ ለመሆን ስለማሰብ ልቤ ይረበሻል። በዛ ሰዓት ያው ትሬኒንጉንም ጠንክሬ የምሰራው ለዛ ነው፣ ህዝቡን ለማስደሰት። ያው ከእንቅልፍ የምነሳው በጠዋት ነው፣ 12 ሰዓት የምተኛው። ያው ማታ ደግሞ የምተኛው 3 ሰዓት ተኛለሁ። ቤት ስፒድ ሰራለሁ። ማታ ደግሞ ትንሽ ደቂቃ ነው የምሰራው፣ ያንን ኮንዲሽን ለመጠበቅ። ያው በብዛት እኛ ፓስታ፣ ሩዝ ምናምን ነው የምበላ። በዛ ሰዓት ውድድር ስለሆነ ብዙም ፈራለሁ። ያው ፍርሃት አለ። ጸልዬ ነው ከቤት የምወጣው፣ እግዚአብሔር ለምኜ ያው እንድቀናኝ ብዬ። ትልቁ ነገር ኦሎምፒክ ወርቅ በማግኘቴ ነው። ይሁን እንጂ ፓሪስ ላይ በ18 ዓመቴ ዓለም ዋንጫ ያሸነፍኩት በጣም ያስደስተኛል። ታዋቂ ሯጭ እንድሆንና ጠንክሬ እንድሰራ ማንነቴን ያወቅኩበት እዛ ስለሆነ ፓሪስ በጣም ያስደስተኛል። ይሁን እንጂ እኔ በተለይ የመጣሁት ትንሽ ራቅላል ከከተማ፣ ከዛ ወጥቼ ነው እዚህ ትልቅ ቦታ የደረስኩትና ማንኛውም ያው ሰው ከየትም ይሁን ጠንክሮ ከሰራ መውጣቱ የማይቀር ነው፣ ትልቅ ቦታ መድረሱ የማይቀር ነው። ያለው ከኔ የምጠበቅብኝን ነገር ሁሉ አድርጌያለሁ። ብዙ ውድድሮችን አሸንፌያለሁ። ግን አሁን ትንሽ ይቀረኛል ብዬ የማስበው ወደ ማራቶን አሁን በቅርብ ልሄድ ነው። እዛ ላይም እንደዚህ ትልቅ ነገር እና ታሪክ ያለው ነገር የማይረሳ ነገር መስራት ፈልጋለሁ። በተለይ በኦሎምፒክ በማራቶን ኦሎምፒክ መሰለፍ ፈልጋለሁ። እሱ ነው ይቀረኛል ብዬ የማስበው።